ትናንት በአንጎላ የተካሄደው ምርጫ ቆጠራው ዛሬ በመካሄድ ላይ ሲሆን በብሔራዊ ምርጫ ቦርዱ የወጡ ጊዜ ውጤቶች እንደሚያሳዩት ገዢው MPLA በመምራት ላይ ነው። ሆኖም ተቃዋሚው ዩኒታ ጊዜ ውጤቱን ታማኝነት የለውም ሲል አጣጥሎታል። Reuters የኮሚሽኑን መግለጫ ጠቅሶ እንደዘገበው እስካሁን 86 በመቶ የሚሆነው ድምጽ የተቆጠረ ሲሆን ሀገሪቱ ከፖርቹጋል ቅኝ አገዛዝ ነጻ ከወጣችበት እንደ አውሮፓውያን አቆጣጠር 1975 ዓመተ ምህረት ጀምሮ በስልጣን ላይ ያለው MPLA ከመራጩ ህዝብ 66.65 በመቶውን ተቃዋሚው ዩኒታ ደግሞ 33.85 ድምጽ አግኝቷል። ዘገባው አክሎም እንዳመለከተው የምርጫ ኮሚሽኑ አጠቃላይ የድምጽ ሰጪዎች ቁጥርና አካባቢያዊ የውጤት ስርጭትን የመሰሉ ቁልፍ የሆኑ የሃዝ መረጃዎችን አላቀረበም። ተቃዋሚውን ዩኒታ ወክለው ለምክትል ፕሬዝዳንትነት የሚወዳደሩት አቤል ቺቡኩቡኩ ውጤቱ የሚታመን አይደለም ብለዋል። ከሁሉም የሀገሪቱ ግዛቶች የድምጽ መስጫ ጣቢያዎቻችን ያገኘነው ግዛዊ ውጤት እያሸነፈን እንደሆነ እያመለከቱ ነው ብለዋል። ውጤቱ ከተረጋገጠ አብዛኛው መቀመጫ የሚይዘው MPLA ፕሬዝዳንት ጃኦ ሮሬንሶን ሌላ ሁለተኛ የአምስት ዓመት የስልጣን ዘመን ይጨምርላቸዋል። የፖለቲካ ተንታኞች የትናንቱን ምርጫ ለተቃዋሚው ዩኒታ አስካውን ያልተገኘ ጥሩ የማሸነፊያ አጋጣሚ ነበር ሲሉ ይናገራሉ። ለዚህም አንጎላውያን ከሀገሪቱ የነዳጅ ምርት ሀብት ድርሻ ተጠቃሚ አላደረገንም በሚል በገዢው MPLA ላይ ያላቸውን ቅሬታ እየጨመረ መምጣቱን እንደ ምክንያት ይጠቅሳሉ። የዛሬው የኮሚሽኑ ውጤት ወጃ በአስደናቂ ሁኔታ ፈጣን ነው ተብሏል። እንደ አውሮፓን አቆጣጠር በ2017 ዓመተ ምህረት በተካሄደው ምርጫ ውጤቱ የታወጀው ከሁለት ሳምንታት በኋላ ነበር። ዩኒታና MPLA ሀገሪቱ ከፖርቹጋል ነጻ ከወጣችበት እንደ አውሮፓን አቆጣጠር ከ1975 ዓመተ ምህረት ጀምሮ ተፎካካሪዎችና ባላንጣዎች ሆነው ቆይተዋል። ሁለቱ ወገኖች ያዝ ለቀቅ እያደረጉ ለ25 ዓመታት የእርስ በርስ ጦርነት አካሂደዋል። በዚህም በመቶ ሺህ የሚቆጠሩ ሰዎች ሕይወታቸውን አጥተዋል። የ2017ቱም ሆነ የአሁኑ ምርጫ ሁከትን አላስከተሉም። የጸጥታ ጥናቶች ተቋም የተሰኘው አካል ግን MPLA የምርጫውን ውጤት በማጭበርበር አሸነፈ ያለው ካለ ብጥብጥ ይከተላል ብሏል። ድምጽ ሰጪዎች የሆነውን ሊያምኑ አልቻሉም ሲሉ አንጎላዊ የፖለቲካ ተንታኝ ክላውዲዮ ሲልቫ ዛሬ ለሮይተርስ ተናግረዋል። በድምጽ ሰጪዎች ከውጤት ሰንጠረዥ ላይ የተነሱ ፎቶዎች የምርጫ ኮሚሽኑ ካሳወቀው ውጤት ጋር የሚቃረኑ ናቸው ባይናቸው።